ايتاچون بجاچو يازوت بيتم يالاچو بمانيام ساعات قال سنناجر سنناوج امين بلاچو مقبل تشلالاچو يغزابير هايل سيالف امين بلاچو مقبل تشلالاچو زيو يميسراو يغزابير هايل بيتاچو يسران زي يالاچوم عندي بجي كنكاوت بقي نو مكنياتوم اغزابير املاك من يلال مصحف قدوس بموسى قنيج هايلون ياسكيده يلال ኃይሉ በጃችን እንደድ እግዚአብሔር ፈቀደዋል አሜን ስለዚህ በጃችን አማካኝነት ከኃይሉ ጋር እንድትገናኙ እግዚአብሔር አዘጋጅቷል ያዛችሁ ዘይት የእግዚአብሔር ኃይል ይሞላበታል እናንተ የእግዚአብሔር ኃይል ይሞላባችኋል ከጥሪያችሁ ጋር የሚያገናኛችሁ ብርሃን ወደ ህይወታችሁ ይመጣል ከዚህ በኋላ ህይወታችሁ ከንቱ አይሆንም በኢየሱስ ከዚህ በኋላ ነገራችሁ ከንቱ አይሆንም አይበተንም በጌታ በኢየሱስ ስም የእግዚአብሔር ጸጋ የእግዚአብሔር ክብር የእግዚአብሔር ኃይል ይገናኛችኋል ሃሌሉያ በጌታ በኢየሱስ ስም ስልጣን ውጣውን በኢየሱስ ስም በጌታ
በኢየሱስ ክርስቶስ ስም ጻድነት ሆነ ወጅኩ በቃ ሄድ ከዚህ ሰዓት ጀምሮ በመንፈስ ቅዱስ ሰዓት ሄድ በኢየሱስ ስም ጻቱን ለዘላለም Samayun zima zmari
يصدقن كان ياوكي تمري عندي نور لبي فكدو جيت اهوي اني ما نني بيتس من جنو اني ما نني اني ما نني بيتس من جنو يا سماي وزما زماري يا تركن كان ياوكي تمري قاتل هيد داون هيد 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 داون هيد لك قاتل نايد داون لك قاتل نايد ودني تملكت ودني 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 امطات ودني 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 قاتل لك قاتل هيد داون باي يسوس نزالنش يا لسغات نكمت انجي يتبكوت جيتا دنگتي مدال دنگتي مدال عبيت دنگتي مدال قولون وبيارقال يتبكوت جيتا دنگتي مدال زمروستي دنگتي مدال السي دنگتي مدال قولون وبيارقال زور ببل طلاتي عتنزن زيي نزعوني لزلالم باي يسوسم عرنتوانا وجكو تفوش باي يسوسم نبسا قداي كزي ساعت جمرو لك اهيدهال تملسا ممتعثات تشلم باقيتا باي يسوسم نزعوني افوي
በኢየሱስ ስም ኢየሱስ ተነሽ አባ ተነሽ ጌታዬ መስጋ አክብሩላታ ተነሽ ተነሽ ኢየሱስ ጥሪን ህይወትን ነጻ ያወጣል አሜን ተባረክ ኬት ነው የመጣሽው ኬት ነው የመጣሽው አይዞሽ አይዞሽ ኬት ኬት ነው የመጣሽው እ ካራር እ ካራር እንኳን ደስ አለሽ አሜን ኡ ሃሌሉያ አሜን ሃሌሉያ በአምልኮ በዝማሬ በአምልኮ በዝማሬ በአምልኮ በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝማሬ ላይ ለምጣ ወዳንተ ላሞካሽ ባማረው ዜማ ላቆረብኝ ለምጣ ወዳንተ ላሞካሽ ባማረው ዜማ ላቆረብኝ ዘምሩ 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 ስቲም ለምጣ Jesus bete calle Mulu no iba gañale Mulu no iba gañale Mulu no iba gañale Becha Jesus bete calle Mulu no iba gañale Mulu no iba gañale Mulu no becha Jesus Becha Jesus bete calle Mulu no iba gañale Mulu no Jesus beteka Mulunau ibagayale Mulunau ibagayale Mulunau Beamliko bezimare Beamliko bezimare nai Beamliko bezimare Beamliko Jesus beteka Mulunau ibaka Mulunau ibaka yal Mulunau ibaka Becha Becha Jesus beteka Mulunau ibaka yal Mulunau ibaka yal Mulunau manfas kedus beteka ne manfas
መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል አቤት ሙሉ ነው ይበቃኛል ድገም እስቲ መንፈስ ቅዱስ ቤቴ መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ኢየሱስ ጌታ ነው። ይሄን ቴሌቪዥን እያያችሁ ያላችሁ ለእናንተ የምንጸልይበት ጊዜ ነው። እናንተም እጃችሁን ወደ ነሱ ማንሳት ትችላላችሁ። ባላችሁበት ስፍራ ይሄ ቅባት በኢየሱስ ስም ይገናኛችሁ። አሜን። ቀንበርን የሚሰብር ታሪክን የሚቀይር ህይወትን መስመር የሚያስገባ አሜን። በጌታ በኢየሱስ ስም ህይወታችሁን ያገኛው አሜን። ባላችሁበት በየትኛውም ሁኔታ ውስጥ አሁን እግዚአብሔር ኃይል ጣልቃ ይግባላችሁ። አሜን። የእግዚአብሔር ምህረት ጣልቃ ይግባላችሁ። አሜን። የእግዚአብሔር ጸጋ ጣልቃ ይግባላችሁ። አሜን። በኢየሱስ ስም የመንፈስ ቅዱስ ኃይል በሰውነታችሁ ላይ ይምጣ። አሜን። ዲያብሎስ የተከለው ይነቀል። አሜን። አጋንንት የሰራው ይፍረስ። አሜን። በኢየሱስ ስም ይፍረስ። አሜን። ፋዘር እናመሰግናለን። አሜን። ደስ ያላችሁ ጌታን አመስግኑ። ኃይሉ አግኝቶኛል የምትሉ ጌታን አመስግኑ። ከምስክርነት ጋር ትመጣላችሁ። ሃሌሉያ ሃሌሉያ። ይህ የእግዚአብሔር ክብር ነው። ይህ የእግዚአብሔር ኃይል ነው። የነካችሁ የዳሰሳችሁ የእግዚአብሔር ኃይል ነው። የእግዚአብሔር ክብር ነው። ሃሌሉያ። ይህ የእግዚአብሔር ክብር ነው። ይህ የእግዚአብሔር ኃይል ነው። ታሪካችሁን ሊቀይር ነክቷችኋል። ህይወታችሁን ሊቀይር ነክቷችኋል። ቤታችሁን ሊቀይር ነክቷችኋል። ጤንነታችሁን ሊቀይር ነክቷችኋል። ሰላማችሁን ሊቀይር ነክቷችኋል። ክብራችሁን ሊያመጣ ነክቷችኋል። በጌታ በኢየሱስ ስም ታትሟል ዛሬ። ሃሌሉያ። የእግዚአብሔር ክብር ነው። ኢየሱስ ዛሬ በህይወታችሁ ጣልቃ ገባ። ጥሪያችሁን ወደ መታየት ሊያመጣ፣ ጥሪያችሁን እንዲወለድ ሊያደርጋው ኢየሱስ ዛሬ በህይወታችሁ ጣልቃ ገብቷል። በጌታ በኢየሱስ ስም የጸና ነው። በኢየሱስ ስም የጸና ነው። በኢየሱስ ስም የጸና ነው። ሃሌሉያ። ስሙ ቅድም ስለ እግዚአብሔር ለዋላዊነት ተነጋግረናል። ይሄም ኃይል ያያችሁት ያለው የለዋላዊ ፈቃዱ ኃይል ነው። አሜን። ሰው ስለወደደ የሚያደርገው ሳይሆን ጌታ ስለወደደ የሚሆን ነው። አሜን። ሰዎች ነፃ እንዴት እንደሚወጣ ይታችኋል። ኢንስታንት ነው። ይሄ በቃ ሊያስተምራችሁ ይገባል። አሜን። ለእምነታችሁ ይሁን። በተለያየ ምክንያት ተደብቆና ተሰውሮ ያለ ጥሪ እንዲወጣ በዚህ ኃይል አዘዘን በጌታ በኢየሱስ። ጥሪን የሰወረ ጸጋን የሰወረ ክብርን የሰወረ ማንኛውም መጋረጃ በኢየሱስም ዛሬ ተቀደደ። አሜን። እግዚአብሔር ወደ ያዘላችሁ ጥሪ እንዳትገቡ በዲያብሎስ የተቀመጠ እንቅፋት እንዲነሳ ዛሬ አዘዝኩ በጌታ በኢየሱስ። ይነሳ በጌታ በኢየሱስ። እግዚአብሔር ከያዘላችሁ የሚያዘገይ የሚከለክል ሰይጣን ያዘገያል፣ ሰይጣን ይከለክላል። ያዘገየ የከለከለ ዛሬ በኢየሱስም ይነሳ። ዛሬ በኢየሱስም ይነሳ። ልጆቻችሁን ያዘገየ፣ ቤታችሁን ያዘገየ፣ አገልግሎታችሁን ያዘገየ፣ ህይወታችሁን ያዘገየ በጌታ በኢየሱስ ስም ይነሳ። ሃሌሉያ።
نونا توتو تغلط اتر زندك ابتشالو بلون ده تناغر زاريت الرياتشو يوتا يغلط اباقيت ابا يسوس اكزيابير بزلالة محاسابو يسوورو ميستر زاري با يسوس سملن نانتا يغلط اللاتشو بسوور ياللتشون مزقب ست احالهو يالو اكزيابير زاري بسوور ياللون مزقباتشون يغلط او با يسوس سم كنانتا يتصوورون كتولد يتصوورون جن اغزابير لنانتا يزغاجون يان مزغب زاري يغلط او بغيتا بايسوس يغلط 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 بايسوس تصورو كنانتا ينورا زاري يغلط بغيتا بايسوس يغلط بغيتا بايسوس يغلط بغيتا بايسوس يسورو يچلما هايلات يقاتلو يسورو يركوسان منافست هايلات يقاتلو يسورو يچلما هايلات يقاتلو يسورو اغاننتاوي اسراروچ يقاتلو بغيتا بايسوس طرياچون يسورو بركاتاچون يسورو بغيتا بايسوس اغزابير يازلاچون اغلغلوت يسورو بايسوس سم اهون يقاتلو اهون لقاو يدو بغيتا بايسوس بايسوس سم لذي سم بسماي بمدر ياله غلبت كله ينبركاكال بذي سم ملاس كله يسوس غيتا اندهونه يمسكر زند يتازازال بذي سم ازالو بايسوس سم يلقاك يلقاك بغيتا بايسوس كاستودي هونو تيزو باچو تصورو باچو ياله هيوتاچو يفتا بغيتا بايسوس سم يلقاك بغيتا بايسوس اغزابير مناله ياغلغلني زند حزبي لقاك اله زاري غيتا لقاك بلوال يلقاك بغيتا بايسوس سم طرياچو ህይወታችሁ ይለቀቅ ጥሪያችሁ ይለቀቅ ቤታችሁ ይለቀቅ ነገራችሁ ይለቀቅ ይለቀቅ በጌታ በኢየሱስ በጌታ በኢየሱስ ከናንተ የተሰወረ ምን እንደሆነ ግራ የገባችሁ ዛሬ በእግዚአብሔር ጸጋ እናንሳለን እግዚአብሔር በሰጠን ጥሪ እናንሳለን በየ በኢየሱስ ስም ይፈታ በኢየሱስ ስም ይፈታ በኢየሱስ ስም ይፈታ ህይወት ይፈታ ጥሪ ይፈታ ነገራችሁ ይፈታ ይፈታ በኢየሱስ ስም በጌታ በኢየሱስ ስም ይፈታ ውጡና ተገለጡ ትል ዘንድ ጠርቻለሁ አለ እኔ ዛሬ አውጃለሁ ጥሪያችሁ ይውጣና ይገለጥ እግዚአብሔር ከዘላለም ዘመናት በፊት ያዘላችሁ ሰይጣን ባለማዊነት ሰውሮት ይሆናል በምድራዊ ፍላጎት ሰውሮት ይሆናል በድግምት ሰውሮት ይሆናል በጥንቆል አሰራር ሰውሮት ይሆናል አሁን ግን አውጃለሁ መሰወር አይችልም ተገለጥላለሁ በጌታ በኢየሱስ ይገለጥ አሁን በጌታ በኢየሱስ ይገለጥ አሁን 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 በኢየሱስ ተገለጥ በጌታ በኢየሱስ በስውር የናንተ ነገር መቅረት አይችልም በስውር ተቀብሮ መቅረት አይችልም የቀበረውን መንፈስ ውጣላለሁ ያሰረውን መንፈስ ሂድላለሁ ይህ የነካቹ ያለው ኃይል ምን እየሰራ እንደሆነ ላይገባችሁ ይችላል ሰንሰለትን እየበጠሰ ነው ሰንሰለትን ኢንካስቶዲ ያስቀመጣችሁን በባርነት ውስጥ ያስቀመጣችሁን እንዳታገለግሉት የዘላለም ፈቃዱን እንዳትፈጽሙ በተለያየ ስውር ስራት ያስቀመጣችሁን ያን እየበላው ነው ያን እየበላው ነው ያን እየበላው ነው ተፈቱ በኢየሱስ ስም
ተፈቱ በኢየሱስ ተፈቱ በኢየሱስ ተፈቱ በኢየሱስ ተፈቱ በኢየሱስ ተፈቱ በኢየሱስ መፈታተን አውጃለሁ መለቀቅን አውጃለሁ ነጻነትን አውጃለሁ ከተያዘበት ስፍራ አስለቀቁ በኢየሱስ እግዚአብሔር ኃይል እግዚአብሔር ጸጋ እስኪነካችሁ ድረስ የሆነ ነገራችሁ ካቀማችሁ በላይ በሆነ መንገድ ተሰውሮ ይሆናል ግን እንዲህ እዚህ አይነት ጸጋ ሲለቀቅ ያን ይገልጣዋል ለዚህ ነው እግዚአብሔር አገልጋዮችን የሚልከው አገልጋዮች ኮቨናንት አላቸው ያለ ቃል ኪዳን የሚላክ አገልጋይ የለም ያለ ቃል ኪዳን እግዚአብሔር የሚልከው አገልጋይ የለም ጳውሎስን እግዚአብሔር ለአሕዛብ ብርሃን ሰጥ ዘንድ የተሰወሩት እነዛን እግዚአብሔር ሆነው ይያለ በእግዚአብሔር ታስበው ይያለ በስውር ያሉትን ውጡና ተገለጡ ትል ዘንድ ያልተወረሱትን እርስቶች ታወርስ ዘንድ ጠርቻለሁ አለ that is covenant አንድ ሰው ያለ ኮቨናንት ያለ ቃል ኪዳን የእግዚአብሔር አገልጋይ ሊሆን አይጠራም ስለዚህ ስፍራ የምታዩትና የምትሰሙት ቃል ኪዳን ነው የሚነካችሁ ኮቨናንት ነው ኮቨናንት ነው by the virtue of the covenant የእግዚአብሔር ኃይል ሲነካችሁ ነገራችሁ ይፈታል ለዛ ሰው የተባለው ነገር በሕይወታችሁ ይፈጸማል ስለዚህ እንደዚህ ብሏል በስውር የተቀመጡትን ውጡና ተገለጡ ትል ዘንድ ቀብቻለሁ ብሏል በዚህ ስልጣን አውጃለሁ በጌታ በኢየሱስ የተሰወረ ነገራችሁ መገለጥ ይጀምር በጌታ በኢየሱስ የሚያምን ሰው አለ ዛሬ ተገልጧል እናንተ ነገር ተፈቷል ከሄደበት ቦታ ተፈቷል አሜን ከሄደበት ቦታ ፍጻሜያችሁ ተፈቷል አሜን ፍጻሜያችሁ ተፈቷል አሜን ከዲያብሎስ ስራት ፍጻሜያችሁ ተፈቷል ዲያብሎስ ጥሪን ሰው የእግዚአብሔር ሆኖ ሳለ ካስቶዲ ውስጥ ይገባል ጥሪም እንደዛ ይገባል ሳታውቁት ግን ዛሬ በኃይሉ እግዚአብሔር አስለቀቀው እግዚአብሔር ጥሪያችሁን በኃይሉ አስለቀቀው ተለቀቀ ዛሬ በጌታ በኢየሱስ ተለቀቀ ዛሬ በጌታ በኢየሱስ ማወጅ ትችላላችሁ ነጻነታችሁ ታውጇልና እናንተ ማፋችሁን ከፍታችሁ ጥሬ ተለቀቀ ህይወቴ ተለቀቀ እግዚአብሔር ያዘልኝ ነገር ተለቀቀ ትዳሬ ተለቀቀ አገልግሎቴ ተለቀቀ ቤቴ ተፈታ ነጻ ወጣ ብላችሁ አውጁ ተፈታ ብላችሁ አውጁ Hallelujah.